ሰላም ሰላም፣ እንዴት ናችሁ ወገኖቼ? ደህና ናችሁ ወይ? ዛሬ አንድ አጠር ያለ መልእክት ላስተላልፍ ነው የመጣሁት። ለሰው እንዳትናገሩ፣ በጣም ክሩሻል የሆነ ኢንፎርሜሽን ነው ልነግራችሁ የመጣሁት። ጠጋ በሉ፣ ጠጋ ጠጋ በሉ፣ አትፍሩ። ዩቲዩብ ቻናኔ ልጀምር አንድ ወር ብቻ ቀረኝ። ኦኬ ሶ ጥያቄ ምንድን ነው? ይህንን ዩቲዩብ ቻናል ጀምሪው፣ ላይክ፣ ኮሜንት፣ ሰብስክራይብ፣ ዲስላይክ፣ ወትኤቨር እናረጋለን፣ ዶን ወሪ የምትሉ ሰዎች ቀስ ብላችሁ ድምጻችሁን ሳታሰሙ እጃችሁን ወደ ላይ ወደ ላይ ወደ ላይ። የራስ እጅ ቁጥር ኦኬ አርጋችሁ አሳውቁ። የለም ላይክም አናረግም፣ ኮሜንትም አናረግም፣ ሰብስክራይብ አናረግም የምትሉ ሰዎች ቀረባችኋ፣ አልታደላችሁማ። ሚሴ